ሰላም ጤና ይስጥልን ውድ ክብራትና ክብራን የዩቲዩብ ቻናል ተከታዮቻችን ይህ አደዋ ቲዩብ ነው አርቲስት አስቴር በዳኔ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ አነጋጋሪ መልዕክት አስተላልፋለች ጉዳዩን እንመለስበታለን በመቀጠልም ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ከኢትዮጵያ ብሮድካስት ኮርፖሬት ጋር ባደረጉት ቆይታ ላይ ስለ መንግስታቸው ቅቡልነት ተጠይቀው የመልስቱ መልስ አስከትለንም እናቀርባለን እስከ ፍጻሜው ድረስ አብራችሁን ቆዩ ለቻናላችን አዲስ ሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ አትርሱ መልካም ቆይታ የኔ እብድ እደግመዋለሁ የኔ እብድ አብደህ ሰው የምታሳብድ አብደህ ሀገር የምታሳብድ በጣም ደስ የምትል በጣም የምታስገርም በጣም የምታናድድ መልከ ብዙ እብድ የልብ ወለድ ዓለም ገጸ ባህሪነት እንጂ ሰው መሆን የሚጠብህ እብድ አብይዬ እኛን ፖለቲከኛ አድርገህ ትወናውን ወስርክብን አይደል ኦ ማይ ጋድ ገራሚ እንደሆንክ ባውቅም በዚህ ልክ አብደህ ታሳብደናል ለብዬ በህልሜም በኦኔም ማስብ ያለውቅም ነበር ድሮ የተረታ ለሚ ውስጥ ከነበሩ ነገስታት መሃል አንዱ ተመስለኛለህ አንዱ የተረት መጽሐፍ ላይ እንደውም ሳላውቅህ በፊት የጻፍኩህም ይመስለኛል በህይወቴ ምንም የሚቆጨኝ ነገር የለም አንተን አውቀዋለሁ ጓደኛዬ ነው ብዬ ካወራሁበት ቀን ውጪ ለኔ ጓደኝነት ትርጉም የሐሳብ እኩያነት የአመለካከት ግቡብነት መተሳሰብና መከባበር የሚለው ብቻ ነበር ብዙ ጎዳና ላይ የሚኖሩ ጓደኞች አሉኝ መጻፊን የምሽልማቸው የሆዳቸውን ምስጢር የሚነግሩኝ የሆዴን የማጫውታቸው አብሪያቸው የምስቅ አብሪያቸው የማለቅስ ሲያዩኝ መጣችብን ሳይሆን መጣችልን ብለው አስቱካ እያሉ ፈገግ የሚሉልኝ በጣም ነው የምወዳቸው አላፍርባቸው ነገ የት እንደሚደርሱ አይታወቅም ለካ ጓደኝነት እናንተ ሰፈር ሲደርስ ትርጉሙ ሌላ ነው አውቀዋለሁ ያልኩት ውሸቴን ነው ውሸቴን ነው ብዬ ባስተባብል ደስ ባለኝ ነበር እውነትም አላውቀህም ንጉስ ስትሆን ብርቅ ሆንክብኝ እንደዚህ ሹፌር ብልጭ ብለ ያየውን አውቀዋለሁ ብዬ ላውራ ሆ ምን አይነት ቀሽም ነኝ በማምላክ አሁን የሹፌር ነገ ዶክተር አብይ መኪና አስቁሞ አናገረኝ እኮ ብሎ ማውራት ይችላል እንጃ አንተ መልከ ብዙ ሰው ከመልኮች መሃል ይሄንኛውን ማንነትን ብቻ ያያየው ሁሌ ፈገግ ለማለት ወስኛለሁ እንደውም የአዲሱ አመት እቅድ ይሄ ነው በቃ አንዴ ምን አቃጠለኝ በዚህ ሁሉ ጊዜ ኮንቬንስ ታደርገኛለህ ፊልም ቤቱም ስለተዘጋ ሁሌ ዘናላለሁ አዲዮስ ጳጉሜ 5 ተጠብቃለሁ መልካም ዘመን አንዳንዶች ግለውጥን በሁለት መልኩ ያዩታል አንዳንድ ሰዎችን በተለይ ከለውጡ በኋላ የተፈጠሩ ነገሮችን ሲመለከቱ ማለት ነውና ለውጡ በጣም ለቀቅ ያለ ሁኔታ በመፍጠሩ ምክንያት የአስተት ድርክትን የጥላቻ ንግግር ጽንፈኝነት እዚህ ሀገር ውስጥ እንዲንሰራፋ አድርጓል አገርቷ እንደውም ለችግር ዳርጓታል ይላሉ በአንድ በኩል ደግሞ አይ እነዚህ መሆናቸው ችግር የለውም ቀድሞ የነበረው ሁኔታ ለመቀየር አስፈልጊ ነው ነገር ግን መንግስት በራሱ እያንዳንዱ ከሁኔታው ከድንበሩ ሲያልፍ ወይም ከቀይ መስመር ሲያልፍ የግን የማስከበር ስራ ስላልሰራን ችግር የለውም ያ ነው ወደዚህ ቻግር ይዳረጋት የሚል አታዮች በሁለት አይነት መንገድ ያሉ አለና እርሶ ከየትኛው አስተሳሰብ ጋር ይሆናል ወይስ የራሱ የሆነ ምልከታ ነው ያሉት በዚህ በኩል ወይ ሁለቱም የራሱ ውስንነትና በውስጡም የራሱ የሆነ እውነት ይዟል ወደ ቀለል ማለት ወደ ለምሳሌ ልውሰድ ለምሳሌ በሰፈር ውስጥ ጨርቅ ቤቶች ልብስ የሚሰፉ ጨቅቤቶች ድሮ አይተ ከሆነ ጣቃ ሲቀደድ የአንድ ሰው ልብስ ለመስፋት ከለኮ በኋላ ቆርጠው ሲቀደድ የሚተረተረው ከዚህ ሰውዬ የሚተረተረው የተረተረ የሄደ የሆነ ቦታ ያልቃል ብዙ ሰው ሲተረትር የሚተረተረውን ነው የሚያየው የሚተረተረውን እያየ እስኪያልቅ ድረስ እጁን የጎተተ ይተረትራል መቀስም ቢሆን እንደዛው እሱ ሰውዬ ራሱ በዙር ደግሞ መስፋት ሲጀምር ከጫፍ መስፋት ይጀምርና ግን አብዛኛው ያልተሰፋው ቦታ ተቀዶ ይታያል ወደ ጫፍ ተመጣ ተጀምሯል መስፋት አሁን ሰው የኛን ለውጥ በሚተረተረው ነው ያያ ያለው ወይስ በሚሰፋው ነው ያያ ያለው ነው እይታ ነው እሱ ለአንዳንዶች የሚተረተረውን ጨርቅ ያያሉ ለአንዳንዶች ደግሞ ተተርትሮ ነበር የሚሰፋውን ጫፍ ያያሉ እኔ ከሚሰፋው ጫፎች ጎን ነው ያለሁት ቅድም እንዳልኩም ሶስቶች ፈራርሰው
ያገር ሴት ለውና ፈራርሶ ባለበት ኔታ አሁን መስፋት ተጀምሯል። መስፋት መጀመራችንን ለጊዜው ሰፊውና ሰፊውን ባስተውሎት የሚያዩ ሰዎች ያዩት ነው። ነገር ግን ጉዞ ወደ መስፋት እንጂ ወደ መተርተስላል ሆነ ሲያልቅ ሲጠናቀቅ ሙሉ ግጥም ብሎ የሚታይ ልብስ ሰውለታ ያለ ማለት ነው። እና መስፋት መጀመራችን የማየት ጉዳይ የብዙ ሰዎች ውስነት ይመስለኛል። በዚያ ምክንያት ከለውጡ ጋር የሚያያዘውን ነገር ህግ ማስከበር አንዳንዴ ማላስፈላጊ ልቅ ንግግሮች በመስማት የሚታዩትን ወጣ ገባ ያሉ ለመምዶች ካለ መፈለግ የተነሳ አንዳንዴ መንግስት ነው አንዳንዴ ሰዎች ነው ይባላል። የሆነ ሆኖ ችግር አልባ የሆነ ለውጥ እናወጣ አንችልም። መጣልባ ልጅ እንደማይወለደው ሁሉ ችግር ሊፈጠር ይችላል። እነዛን ችግር የመገንዘብ የማንበብ የመከላከልና የሀገር ሉና የማስቀጠል ጉዳይ ነው ከብዙዎቻችን የሚጠበቀው። ያን በማድረግ ቢታይ ይሻላል ብዬ ነው የማስበው። ለውጡን በእኔ በኩል በጣም በርካታ ውስጥ ችግሮች የነበሩበት ሀገር ነው። በብዙ መንገድ ማቅረብ ይቻላል። ያን ምላሽ እያገኘ ከጊዜ ወደ ጊዜ እየተጠናከረ ሲሄድ የተሟላ ውጤት እናይበታለን። ግን አንድ ችግር አለ። ለውጡን የሚመሩ ሰዎች፣ ለውጡን የሚደግፉ ሰዎች እና ከለውጡ የሚገኘውን ውጤት የሚጠብቁ ሰዎች ለውጥን ማሰብ ያለባቸው እንደ ነፍሰ ጡር እናት ነው። አንድ በሆዷ ነፍስ የያዘች እናት የሚርባት ለራሷ ብቻ አይደለም፣ የሚርባት ለልጁም ጭምር ነው። የሚጠማት ለልጁም ጭምር ነው። አረማመዷ ከዚያ ቀደም እንዳሻት የምትጓዝ ቢሆን በሆዷ አዲስ እንግዳ ካለበት ጊዜ ጀምሮ አረማመዷ በጣም ከፍተኛ የሆነ ዝግታ አለው። አተኛኛውም እንደዚሁ በአንድ ጎን ብቻ አተኛም። ቀድማ ወዳ ፈቅዳ የገዛችው ጫማ ሂል ጫማ ቢኖር ይቀራል፣ ለርግዝና ተብሎ የአማራት ጉዳይ ይቆማል። አንድ ነፍሰ ጡር እናት የሆነ ነገር ሲያምራት ምግብ የአማራትን ነገር ለማግኘት የምታደርገው ጉጉት ባልበላ ስለሚርበኝ ባልበላ ፊቴ ላይ ጠባሳ ስለሚወጣ ብላ አይደለም፣ ባልበላ አምሮቴ ባይሳካ በልጄ ፊት ላይ ምልክት ይወጣል ብላ ነው። ሁሉ ጥንቃቄዋ ልጁ በታሰበለት ጊዜና ጤንነት እንዲወለድ ማድረግ ነው። እንዲሁ በሆዷ ልጅ ይዛ ስታበቃ እንደ ድሮ እንዳሻኝ እጓዛለሁ፣ ሂል ጫማ አረጋለሁ፣ በፈለኩት ትተኛለሁ፣ ያሻኝም በላለሁ ብትል ትችላለች። ግን የምታስበው ነገር አትወልደውም። ለውጥ እንደሱ ነው። የምትፈልገውን ነገር የሚከለክልህ፣ መናገር ስትችል የሚለጉምህ፣ የልጁ መወለድ አሳሳቢ በመሆኑ የተነሳ ብዙ ጉዳዮች እያየህ እንዳላየህ እየሰማህ እንዳልሰማህ ውስጥ እየተብላላ ውስጥ እየተቃጠለ የምትተውበት ጠቅላላ ግብህ የሚለካው ጤነኛ ልጅ መውለድ ላይ በመሆኑ የተነሳ ይህን ለውጥ የሚመሩም የሚደግፉም ሰዎች መወለድ አለበት ይሄ ነገር፣ የሚወለደው ግን በድካም በትኩረት በልፋት እንደሆነ ማሰብ አለባቸው። እንዲሁ ዝም ብሎ በምኞት ብቻ ለውጡ ያመጣ ይሄን አልከለከለ በሚል ማየት ትንሽ ይከብዳል። እና በዛ አይን እያየን ብንሄድ ምናልባት ለውጡ በምንፈልገው ልክ እና ፍጥነት ውጤት ያመጣል የሚል እምነት ነው ያለኝ በበኩሌ። ትክክል። በተለያየ መልገድ ይሆናል ብዬ አስባለሁ። አተያዮቹ ሁሉም ሰው በየራሱ በሚያይበት መንገድ ለውጡን ትርጉም ይሰጠዋል ብዬ አስባለሁ። እና በዚህ ምክንያቶች በማንኛውም መንገድ ሁሉም ሰው በተለያየ አስተሳሰብ ውስጥ ለውጡን በሚያይበት መንገድ ውስጥ ነው። ለእርስዎም ድጋፍ ይኖራል ወይም ለለውጡም ኃይል ምንለው አሁን ለመንግስቶም ድጋፍ ይኖራል፣ የሚቃወም አካል ይኖራል፣ መሀል ላይ ያለ ይኖራል ብዬ አስባለሁ። እና አንዳንዶች የጠቅላይ ሚኒስትሩ ድጋፍ መጀመሪያ ላይ እንደነበረው አይደለም ሲሉ ያነሳሉ። የጠቅላይ ሚኒስትሩ ብቻ ሳይሆን እንደ አጠቃላይ መንግስት ሆነ ማለት እንችላለን። መጀመሪያ ላይ የነበረው ድጋፍ ይታወቃልና ድጋፉ እየቀነሰ መጥቷል የሚሉ ማህበራዊ ሚዲያውንም ጨምሮ በጣም በብዛት እናያለን። የድጋፍ መጨመርና መቀነስ ያሳስቦታል ክቡር ጠቅላይ ሚኒስትር? እንዲሁ ምናልባት ተጽዕኖም ጭምር ይፈጥሮቦታል በሂደቱ ላይ? እንግዲህ እኛ ሀገር ድጋፍ የሚለካበት ዳታ የሚሰበሰብበትና የሚጠናበት መንገድ የራሱ ውስንነት አለው። ሶሻል ሚዲያ ላይ የሚነገረውን እንደ እውነት እና እውቀት ከወሰድክ የእውነትና የእውቀት መለኪያ እሱ ከሆነ የተዛባ ትርጉም ይሰጣል።
እኔ ግን ከፍተኛ ድጋፍ ያለው መንግስት እንደሆነ በጣም በጽኑ አምናለሁ በማስረጃም ላሳይ ይችላል። ኢትዮጵያ የለውጥ መንግስት ከፍተኛ የህዝቦች ድጋፍ ህዝብ ማለት ፌስቡክ የሚጠቀም በየሚዲያው የሚናገር ሳይሆን ማሱ ሰፊው ህዝብ ከፍተኛ ድጋፍ ያለው መንግስት ነው። ለዚህ ማረጋገጫው ለምሳሌ 5 ቢሊዮን ችግኝ በክረምት እንትከል ያልነውን የአሜሪካው ፕሬዝዳንት ቢያስቡት አያሳኩትም። ወይ በገንዘባቸው ወይ በቴክኖሎጂ ያሳኩት ይሆናል እንጂ 25 ሚሊዮን ህዝብ በላይ በክረምት ዝናብ የዘነበበት ቦታ ሳይመርጥ ችግኝ ገዝቶ ራሱ ቆፍሮ መትከል ቻይናም አሜሪካም አይችሉም። ብዙ ምሽት ጉዳይ አላቸው እነሱ በብዙ ጉዳይ አቅም አላቸው። በዚህ ጉዳይ ግን የኢትዮጵያ ህዝብ ደጋፊ ብቻ ሳይሆን ለዓላማው የጸና እምነት ያለው መሆኑን በተግባር አሳይቷል። እኛ እስከ ናሴ መጨረሻ እስከ መስከረም መጀመሪያ አካባቢ ነው እንተክል ያሰብ ነው። ሐምሌ መጨረሻ የጨረሰው ሐሳቡን የገዛ ብቻ ሳይሆን ሐሳቡን ወደ ተግባር የቀየረ ህዝብ ስላለን አንድ ነው። ይሄ አዲስ አበባ እና ለማለን አንድ ራት ላይ 5 ሚሊዮን ብር ክፈል ስንል ካለምንም ማስብ አይሰርቁኝም ብሎ አምኖ በአንድ ጀምበር ከሁለት ቢሊዮን ብር በላይ ሊሰበሰብ ነው። ሰርተናል። አሁን በቅርቡ ምርቃት ዝግጅት ላይ ነው ያለው እንደምታውቁት። ህዳሴ ከለውጡ በፊት የህዝብ ድጋፍ በተወሰነ ደረጃ የቀነሰ መጥቶ ነበር። አሁን ግን ከለውጡ በኋላ በተለይ ኮሮናም እያለ ህዝብ ያዋጣው ገንዘብ እየጨመረ ነው ያለው። ለነበሩን ውሎች በመንግስትና በህዝብ መካከል በነበረው ውል ህዝቡ ገንዘቡን ጉልበቱን ግዜውን ሳይሰጥ የተጠረም ከተማ አጽዳ ብንለው ከኛ ጋር ያጸዳል። ማዳጋራና ጉርቤት አብላ ብንለው በኮሮና ጊዜ ኢትዮጵያ ማድ ባታጋራ ኑሮ ምን ተሆን ነበር? ማድ በማጋራት የስንት ሰው ህይወት ማዳን ተችሏል። በእያንዳንዱ ሳይ በተለይ ክረምት ላይ በነበሩ የበጎ ስራዎች እጅግ በጣም የሚገርሙ ነገር ተሰርተዋል። ለምሳሌ የኦሮሚያን ብቻ ላንሳል። እስከዛ ድረስ በዚህ 3 ወር ውስጥ 28200 ክላስሩም ሰርተዋል ኦሮሚያ ውስጥ አዲሽናል። በኮሮና ምክንያት ክላስ ብናስፋፋ ከኮሮና ውጪ ተማሪ መቀበል ብናሰፋ ተብሎ በኤሌመንተሪውም በሃይ ስኩሉም ተጨማሪ 2 ክላስ 3 ክላስ የሚጨመስ ተነበረ 28200 ክላስ ተጨምሯል። ምን ማለት ነው? እያንዳንዱ ክላስ 20 ሰው 30 ሰው ቢያስተምር ምን ያክል ተማሪ እንደጨመር ነው አሰብ ነው። እንግዲህ አብዝቶ ሽንት ቤት ቆፍረዋል። ላይብረሪ በጣም በስፋት ቆፍረዋል፣ ሰርተዋል፣ መጽሐፎች ሰጥተዋል። ህዝቡ በጠየቅነው ነገር ሁሉ ላይ ተባባሪ የሆነ ያለው ምን አገኘበት ያን በማድረጉ። ለምሳሌ የሃሮማያ ሃይቅ ላለፉት 10 አመታት ገደማ ደርቋል ብለን በጣም ስንጮህ ስንከራከር ስንወቅስ ነው የነበር ነው። ሃሮማያ ኮሞላውን ችግኝነት ከል ዝናብ ይጨምር ማለት የጠፉ የተፈጥሮ ሀብቶች ይውጡ ማለት ነው። አብያታን አሁን የደብትመለከት እየደረቀ የመጣው አብያታ አሁን ወደ መጀመሪያ ወደ ነበረበት ሙሊት እየመጣ ነው። አብዛኛው ሀይቆቻችን፣ ግድቦቻችን፣ ከርሰ ምድር ውሃዎቻችን ላለፉት 40-50 አመታት ባልነበረ መጠን እየሞሉ ነው ያሉት። ህዝቡ መስራት ብቻ ሳይሆን ወዲያው ውጤት እያየ ነው። እና የህዝብ ድጋፍ የሚያሳስበው መንግስት አንድ ሐሳብ ኖሮት በገንዘብ በጉልበት በጊዜ የማይተባበር ህዝብ ይሆን ኖሮ ወቀሳ ተገባው ነበር። የኢትዮጵያ ህዝብ ወቀሳ አይገባው። በጠየቅነው ሁሉ ከጎናችን እየቆመ ነው ያለው። ይሄንን ድጋፍ ቀንሷል ጨምሯል የሚሉ ሰዎች በኔ በኩል ለህዝብ አቅርቤ ይሄን ብናደርግ ብዬ ህዝብ ያጎደለብኝ ነገር የለም። ለዚህ ምስጋና ማስገባለት። ምናልባት በምርጫ ጊዜ እና ያለን የሚባል ከሆነ እንግዲህ ምርጫ በዚህ አመት እንደሚካሄድ ይተበቃል። ያኔ የምናየው ጉዳይ ይሆናል። ለኔ ግን እዚህ ቢሮስ ካለው ጊዜ ድረስ የህዝብን ድጋፍ የምለካው አንድ የህዝብ ጉልበት በሚያስፈልገኝ ጊዜ ከጎን የቆመ ህልሞቹ እንዲሳኩ ማድረግ መቻል ላይ ነው። በዚህ ደግሞ ማንም የአፍሪካ መንግስት ማንም የኢትዮጵያ መንግስትም ቢሆን በዚህ ደረጃ ድጋፍ አግኝቷል ብዬ አላስብም። ከፍተኛ ድጋፍ ነው ያለን። ሌላው ቀርቶ የመደመር ሳቤን በግብርና መደመር በግብርናም በኢኮኖሚ ቦታ አለው እና በመደመር ሳቤ በግብርና ኩታ ገጠም አርጎ አርሶ አደሩ ካላረሰ ብዙ ጊዜ ተሰማ እንደሆን የተበጣጠሰ መሬት ላይ አርሰን
በመግብ ራሳችን መቻል አይቻለን ይባል ነበር። እኔ የተወጣጠሰ መሬት አለ ብዬ አላስብም። የተወጣጠሰ ጭንቅላት ነው ያለው። መሬት ወጥ ነው። በጭንቅላት ግን ይሄኛው ያስማማው ነው፣ ይሄ አብይ ነው፣ ይሄ ከበደልን ከፋፈነዋል። ሰዎቹ ከዚህ ቀደም በድንበር ሰው ይጋደላል ታቃለ የኛ ሰው ማለት ያለው ንሳቤ አንደኛው ጤፍ ይዘራ አንደኛው በቆሎ ይዘራል አንደኛው ይጠቀም ማዳበሪያ አንደኛው አይጠቀም አንደኛው ትራክተር ይፈልግ አንደኛው አይፈልግም በዚህ ምክንያት ምርታማነት ዝቅተኛ ነበር አሁን መደመር በግብርና ማለት ኩታ ገጠምነዋል ኩታ ገጠምነው ስንል በብዙ ሚሊዮን ሄክታር የሚሆን አርሶ አደር ኦልሞስት 40% በኩታ ገጠም ዘንድሮ ያረሰው እሱ ብቻ አይደለም መሬት ጦም ማደር የለበትም በኮሮና ምክንያት እንዳንራብ ብለን እስቲ ወጣ ለተመልከታውን ሀገር በሙሉ እርሻ የሆነበት ዋናው ምክንያት የመንግስትን ጥሪ ተቀብሎ አርሶ አደሩ ኤክስትራ ታይም አርሶ ምርትና ምርታማነትን ማሳደግ ተቀብሎ ስለሰራ ነው። እና በዚህ ምክንያት በኩታ ገጠም ብቻ ባለው እርሻ ማዳበሪያ በጋራ ስለሚጠቀሙ ኢንፑት በጋራ ስለሚጠቀሙ ማሽናይ ስለሚጠቀሙ ቢያንስ 10% ያላነሰ ምርታማነት እድገት ይጠበቃል። በዚህ ማለት ከፍተኛ የሆነ ምርት ነው ያለው። ይሄ ሆነው መንግስት ያቀረበውን በጋራ ደምራችሁ መይቶ ተደምሮ ጉልበት ተደምሮ ግብአት ተደምሮ አብረን ብናመርት የበለጠ ውጤት እናመጣለን የሚለውን ስለተቀበሉ ነው። ጦም አይደር የተባለው ያልተረሰ ቦታ አቋጣይም ብዙ ቦታ ታጥሮ የቆዩ ቦታዎች ታርሰዋል። እና ህዝቡ መንግስትን የሚያደምጥ የሚደግፍ ያለውን የሚሰጥ የሚያካፍል መሆኑን ማየት